سلام سلام እንዴት ናችሁ ወደ ቻናሌ ተከታታዮች ሰላም ናችሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የቆስጣ አሰራር ነው ቆስጣን እንደዚህ ክሽን አርገን ለየት አርገን በሚጣፍጥ መልኩ ደግሞ አብረን እንሰራለን ትወዱታላችሁ በያስባለሁ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ ይያርኩ ቻናሌን ሰብስክራይብ ካላረጋችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንሁን አዳዲስ ስራዎች ሰራ ደግሞ ለእናንተ የሚደርስ ይሆናል ሁላችሁም ስራዬን ኮድዳችሁት ጀምሩ ላይክ ብታደርጉልኝ ለኔ ትልቅ ድጋፍ ነው የሚሆነው ስራዬ ሰዎች ዘንድ ይደርሳል ለቻናሌም ትልቅ እድገት ስለሆነ ላይክ እንድታደርጉልኝ ይላለሁ አመሰግናለሁ አሁን እዚህ ጋር የተወሰነ ቆስጣ አምጥቻለሁ እንደዚህ ቅንጥስጥስ አርጌ ነው ያመጣሁት አልከተፈውም በጄ ብቻ ነው እንደዚህ ቆራረጥኩት ግንዱንም ግን እንሰራዋለን አስቀምጨዋለሁ ከተፌ አሁን እዚህ ጋር አንድ ሽንኩርት ጥጃለሁ እና እሱን እንደዚህ መጀመሪያ በደረቁ እናቆራለዋለን ከዛ የተወሰነ ትንሽ ዘይት እንጨምራለን እና የቆስጣውን ግንድ እንደዚህ አድርጌ በደንብ አድርጌ አድቅቄ ከትፌ አጥቤ ይዤው ነው የመጣሁት ያው አንዳንድ ሰው ግንዱ መጨመር አይወድም እኛ ግን ግንዱን እንጨምራለን ብዙ ጊዜና ቆንጆ ነው ማለት ቆስጣው ብቻ ከሆነች በጣም ትንሽ ስለሚሆን ግንዱ በርከትም ያረጋዋል ቆንጆም ነው ደግሞ ለጤንነትም ጥሩ ነው ያው አረንጓዴ ነገር ጥሩ ነው በሚለው እንግዲህ ያው እንደዚህ እየሰራን بنጠቀም ጥሩ ነው ከዛ እዚህ ጋር እዛ ጋር የተቆራላለን ቲማቲም አንድ ቲማቲም ጠንከራ ያለ ቲማቲም እንደዚህ አርጌ ከታትፈው አለው እንዲሁም ደግሞ ይሄ አረንጓዴውን ቃሪያ ደግሞ እሱንም ደግሞ አንድ ቃሪያ እንጨምርበታለን ያው አቆራረጡ እናንተ በምትፈልጉት መቆራረጥ እንደዚህ ይቻላል እኔ ትንሽ እንደዚህ ጎላ ጎላ አድርጌ ነው ቆረጥኩት እዚህ ጋር ደግሞ አንድ ቀይ ቃሪያ ተወሰነ ቀይ ቃሪያ እዚህ ጋር ጨምርበታለሁ ከዛ እዚህ ጋር ይሄው እንደዚህ እየተቆላላልን ነው ውሃውን በደንብ አድርጌ አጠፍፌ በወንፊት ላይ አስቀምጬ ስለመጣው ብዙ ውሃ አይፈጥርም እንደሱ ከሆነ መጠጥ ያለ ነው የሚሆነልን ብንከድነው እንኳን ውሃ አይፈጥርም ይሄው እንደዚህ ከበሰለልን በኋላ ቆስጣውን ዋናውን ቆስጣውን ደግሞ ጨምረን ደግሞ እናበስለዋለን ከዛ ትንሽ ከደን ወረድ እንዲልልኝ ትንሽ ከደን እያደረኩት ነው ያው ትንሽ ወረድ እስኪልልኝ ድረስ እየከደንኩ እየከደንኩ መጀመሪያ እንትለዋለሁ መለስ እንዲልልኝ አደርገዋለሁ አሁን በደንብ ስለወረደልኝ እንደዚህ አርጌ በደንብ አርጌ አማስለዋለሁ መጀመሪያ ቆስጣውንም ስትጨምሩ በደንብ አርጋችሁ አጥባችሁ ወንፊት ነገር ላይ አስቀምጣችሁ ውሃው አብሮት እንዳይኖር ካደረጋችሁት ውሃ ያዝልምና ውሃ በውሃ ይሆንብንም እንደዚህ መጠጥ ያለ ቆንጆ የሆነ ቆስጣ መስራት እንችላለን ይሄው እንግዲህ እየከደንኩ እየከደንኩ ውሃው አንዴ ስለወጣለት ውሃ ምንም ብትከድኑትም ውሃ አይፈጥርም ይሄው እዚህ ጋር ማሁን ቆንጆ ሆኖ እየበሰለልን ነው አሁን እዚህ ጋር ነጭ ሽንኩርት እየጨመርኩበት ነው
ነጭ ሽንኩርቱን ጨምሬ ብዙም ሳልቆይ እዚህ ጋር ቲማቲም እንደዚህ ቆራረጥነው ቲማቲም እሱን ጨምሬ ያለው እንዲሁም ደግሞ አረንጓዴውን ቃሪያ ጨመርኩ ከዛ ደግሞ ቀዩን ቃሪያ ወደው ጨምሬበታለሁ ከዛ ጫው ትንሽ የሚበቃኝን ያክል ጨመርኩበት ከዛ እንዲህ ከጨመርን በኋላ እሳታችንን ማጥፋት አለብን ቲማቲሙ ሙትት እንዳይልብን ማለት ነው በሙቀቱ ራሱ ቲማቲሙ ቆንጆ መሆን ይችላልና ልስልስ አርጎ ቆንጆ ያደርግልናል ቆስጣችንን እንደዚህ የሚያምር ቆንጆ ቆስጣ ዛሬ እንግዲህ ሰርተናል ይሄው ስታዩትም ካለሩንም አልቀየረም እንዲሁም ደግሞ ቆስጣውም ደግሞ የሚበቃውን ያክል ሆኖልናል በዳቦ በእንጀራ በምንፈልገው መመገብ እንችላለን አሁን እስቲ በሳህን ላይ ደግሞ አድርጌ ደግሞ ለምግብነት ደግሞ በቃል ያርጌ ደግሞ ይዤ እመለሳለሁ እስቲ እንደዚህ አርጋችሁ እናንተ ሞክሩት በጣም ነው የሚጣፍጠው ስራዬን ኮድዳችሁስ ላይክ ብታረጉልኝ ለኔ ትልቅ ድጋፍ ነው ስራዬ ሰዎች ዘንድ ይደርስልኛል ማለት ነው እንግዲህ እየደጋገምኩባችሁ ነው ይቅርታ በጣም ይሄው እንደዚህ አርጌ አድርጌዋለሁ እንደዚህ በሳህን ላይ እንግዲህ አቅርበን እንግዲህ መመገብ ነው በጣም ቆንጆ ነውና ቀለል ያለ አሰራር ነው አረንጓዴነቱንም ሳይለቅ እንደዚህ የምግብ እንትኑንም ሳይለቅብን ቆንጆ አርገን ውሃ ሳይፈጠር እንደዚህ አርገን መስራት እንችላለን እንግዲህ ሞክሩ ትላለው ኮድዳችሁስ ደግሞ በኮሜንትም ደግሞ ባስተያየት አሳውቁኝ አመሰግናለሁ ስለሁሉም ስለምታደርጉልኝ ድጋፍ በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ ሰላም ሆኖልኝ ቻው